ዛሬ እዚህ ቦታ ላይ እንድንማር የሰጠውት አረስት ምንድን ነው ብዙ እናውቃለን ብዙ የምናውቃቸው ነገሮች አለ የምናውቀውን ነገር ግን ብዙዎቻችን መኖር የምንችልበት ወይም ደግሞ ያንን ነገር በተግባር የማንኖራቸው እውቀቶች አሉ ብዙ እናውቃለን ግን ጥቂቱን ነው የምንኖረው ዚ የሚያስፈልጉን ብዙ እውቀቶች አሉ የምንኖረው ግን ሌሎች ነገር ሊሆን ይችላል ስለዚህ ሁሉ እውቀቶቻችንን መኖር ያቃተን ለምንድን ነው እውቀቶችንስ እንግዲህ እንዴት ነው ወደ ተግባር መኖረን ያንን ፍሩትን መብላት የምንችለው በአጠቃላይ በዚህ ሰዓት ላይ ሁላችንም የምናውቀውን ነገር ብንኖር ኖሮ ችግር የሚባል ነገር በቃ አዲዮስ ጨረስን ማለት ነው እናደርጋለን ምክንያቱም ብዙ ነገሮች አሉን። ስለዚህ እንግዲህ እውቀቶች ሁሉ አይኖሩም ያልኖርበት ምክንያት ምንድን ናቸው ከእንደገናም ደግሞ ብዙ መልካም ነገር እናውቃለን ግን በተግባር በአቅም ደረጃ ስንኖር ያለ ነው ግን ሌላ የማንፈልገውን ነገር ነው እኔ ማልሻውን ነገር ስኖር ያየውበት ጊዜ አለ በፍጹም ስኖረው የምኖረውን ህይወት ትፈልጋለ ወይ ብትሉኝ አልፈልገውም ግን ሳደርገው እታያለሁ ስለዚህ እንግዲህ ሳልፈልግ እኔ ውስጥ ሌላ ማነጅ የሚያደርገኝ ህግ እንዳላ ያለው ማለት ነው ስለዚህ እነዚህን እውቀቶች በትክክለኛው ነገር ለመኖር እኔ ማላጡ አልተረዳሁን አንድ የሆነ ፐርሶናሊቲ በእኔ ውስጥ እንዳለ ማወቅ አለብኝ ማለት አንድ ሰው ሲተናገረውን ነገር ልንገራችሁ የእኛ የነርቭ የቦዲ የአይን የምናምን በየሰዓቱ አሁን በቆዳ በተሸፍኑ ያለውን ሲስተማችን ወደ አይምሮ ደረጃ አይታችሁ እንዲ ነው የሚሰራው ብለው ቢነግሯችሁ ትሞታላቸዋል ቢዝነቱ ቢዚ አይደለም በሰከንት ያለው ሩጫ አሁን አንድ ሆነ ሰዓት ተቀጥሮ እንኳ እንደ ነው ቢዝም ነው አንድ ነገር ለማድረግ እዚህ ውስጥ ግን በሰከንድ እቺ ወርድ ለምን ወርድ የሚገርም አይነት እንቅስቃሴ ሳጓደል ምን ሲያደርግ የሆነ ነገር እኮ ይሄ ልጥለው ይችላል ሎርቅ ይሄንን ወደ አይምሮ ደረጃ ደርሳችሁ አሉ። ወደ አይምሮ ደረጃ ደርሳችሁ እንዲ ነው ሲስተሙ ይሰራላችኋል አልብላችሁ ብትናገሩ በዚህ ሀሳብ ብቻ ትሞታላችሁ ብለው ግን ይሄንን እውነተኛ የሆነውን የሚያስፈራውን ነገሮች ሁሉ ገቨርን የሚያደረግ የሚገዛ የሚቆጣጠር አንድ ፓወርፉል የሆነ ማንነት በውስጣችን አለ ከዚህ ሲስተም በላይ የሆነ ከቆዳዬ ከነርዜ ከምን ሲስተም በላይ ይሄን ነገር እንዲሰራ የሚያዘው አንድ ፓወርፉል የሆነ እኔ ማላቀው ምን አለ ነው ሰው አለ ምናልባት እኔ ማቀው እኔ ማቀው በቆዳና በቀለም በእውቀት በትምህርት ደረጃ የነገሩኝን ሌላውን ሰው ነው እንጂ እግዚአብሔር የሚያውቀውን ማንነቴን ምን አላደርገው አላውቀውም ይሆናል ይሄ ግን ማንነት ከፊዚካል ከውጫዊ ሲስተሜ በላይ ፓወርፉል የሆነው አቅም አለ ያ ባይዘው ኖሮ ያ ማንነት ኖሮ ያ ማንነት ይህን ገቨርን ኖሮ ለሰከንድ ሰው ልጆች መኖር አይችልም ነበር ስለዚህ ዛሬ አንድ ነገር ልንገራችሁ ይህ የውስጠኛው እውነተኛው ማንነታችንን ሰው ማወቅ ከቻለ ከዛ ተነስቶ ነው ነገርን መቆጣጠር የሚችለው ስለዚህ እኔን እየተቆጣጠረኝ ያለው እኔ እውቅና ያልሰጠሁት ግን እኔን የሚገዛ እኔን የሚያኖር ተስፋን የሚሰጥ ኮንትሮል የሚያደርገኝ ኢቭን ስጋዬን ህያው ሆኖ እንዲኖር ህይወትን ምን የሚያደረግ የሚሰጥ ህያው የሆነ ምን አለ ነው መንፈስ አለ እኔ ውስጥ ስጋይ እንኳን ሞተ የሚባለው መጽሐፍ ዱስ እንደሚያስተምረን ምንድነው የሚለው ከስጋ አለ ከመንፈስ የተለየ ምንድ ነው ስጋ ምንድን ይላል ሙት ነው ስለዚህ ስጋችንን እንኳን ተሸክሙት አንጠልጥሎት ወክ እንዲያደርግ የሚያደርገው ምን ነው ማትረው ስፒሪታችን ነው ስለዚህ መንፈስና ስጋ ሲለይ ነው ሰው ምንም ያደርገው አያቸው ሞተ የምንለው እኛ ነው እንጂ መጽሐፍ ዱስ ላይ ከስጋይን ሞት ሞት ብሎ አይጠራውም ማንቀላፋትን ይቀሰቀሳል በስጋ የሚሞተው ሞት ማንም ሰው ይሞተዋል ጻድቁም ጉፉም ሰው ግን ከባዱ ሞት እግዚአብሔርን አለማወቅ ነው መንፈሳዊ ሞት ማለት ነው ከእግዚአብሔር መለየት ያለውን ሞት ነው እግዚአብሔር እንድኖር የፈለገውን ነገር አለመኖር ነው ሞት ከባዱ ህይወት እሱ ነው ከእግዚአብሔር ህይወት መለየት ማለት ነው ስለዚህ ዛሬ ሁላችንም አንድ እኛ በደንብ አውቀነው ነው ተነግሮን ያላወቅነው ዲና ያደረግነው ነው የካድ ነው አንድ ፓወርፉል ሰው አለ ውስጥ ያም በእግዚአብሔር መልክና ባህሪ ምን ያደረገ የተፈጠረ የአባቱ አይነት መኖር የሚችል ፓወርፉል አቅም ያለው ማንነት አለኝ ስለዚህ አዲሱ ሰው ወይም አሁን የአዲሱ የተባለው ኢየሱስ ኢንትሮዲስ ስላደረገው ደግሞ ምን ስለገለጠው እንጂ ይሄ ሰው ሰው የተባለው ከእግዚአብሔር መልክና አምሳል ሲፈጠር ማንም ሰው የዚህ ሰው አቅም የዚህ ሰው ማንነት ሆኖ እንዲገኝ ያደገው አምላክ ነው ራሱ ነው እግዚአብሔር አባታችንን መስለን እንድንኖር ያደረገን የኛ ፀወተኛ ደግነ ሳሆን ራሱ እግዚአብሔር ሰውንም እንደዚ ያለ በመልኬና በባህሬ ምንድነው እንፍጠር አለ ማንነቴን ልስጣቸው ብሎ የፈቀደው ማን ነው ማትረው ራሱ እግዚአብሔር ነው ይሄንን አወቃችሁትም ካዳችሁትም አልከዳችሁትም ተማራችሁትም አልተማራችሁትም የሰው ልጆች ማንነት ነው አላወቅከውም ማለት የለህም ማለት አይደለም አለ ላታቀው ትችላለ መቶ ዓመት ግን ምንድን ነው አንድ ቀን ከስጋ ውጭ ራስን ስታየው አባትን ስታይ እሱ እንደምትመስል ታውቃለን ይህንን ለማ ሰው ለተባለ ፍጥሩ ከስጋ ውጭ ወጥቶ ከዚህ ከሚያውቀው ከሮንግ ማንነት ወጥቶ አይኑ ሲገለ የስጋ ማይንድ ኦፍ ሲደረግ ሲጠፋ አይኑ ሲገለጥ እግዚአብሔርን ሲያይ እግዚአብሔር እንደሚመስል ምን ያደርጋል ያውቃል ዋው ይሄ አስደናቂ እውቀት ነው ማለት ሰው እግዚአብሔር ልጅ ነው የሚባለው ይሄ ነው ጌታ ኢየሱስ ክርስቶስን በደንብ ዚ ስለዚህ ጋር የውስጥ ሰው አቅም የሚለውን ነገር ነው ዛ የነግርኳቸው የውስጥ ሰው አቅም የውስጥ ሰው አቅማችሁ እግዚአብሔር እንዲሁ በማንነታችሁ ስትወለዱ ስትገኙ እግዚአብሔር ለሰው ልጆች ሁሉ የሰጠው ችሎታ ስለሆነ ህይወትም የሚመነጨው ኑሮም የሚታየው ኑሮንም ላይፍን የምኖረው ከዚህኛው ማንነት ተነስች ነው ልወቅም አልወቅም ከዚህ አቅም ነው የምነሳው ስለዚህ አሁን አንዳንድ ቨርስ አሳያችሁና ከዛ በኋላ ወደሚቀጥለው ነገር ልንገራችሁ ሰው ልክ በኢየሱስ ክርስቶስ የሆነውን ታሪክ ላሳያችሁና ወደኛ ላምጣላቸው ኢየሱስ ወደዚህ ምድር ላይ ሲመጣ ማርያም ፐርሰናሊ መጥቶ ወንድ ልጅ ትወልዳለች ስሙንም ኢየሱስ ምን ታደረገዋለች ትይዋለች ብሎ መጀመሪያ ኮሚኒኬት ያደረጋት ማን ነው መልአክ ነው የዚህን ሚስጥር ትሩስ ተካፋይ የሆነችው ማነች የመጀመሪያ ማርያም ነች ቀጥሎ እሷ ለተቀበለችው ቃል አሲስት የሚያደርጋትን ዮሴፍን ምን አደረገው ነው እንዳለበት ደረጃ ነገረው ባይገባውም በብዙ አይነት ኢንተርቬንሽን እግዚአብሔር ለዚህ ነገር እንዲያገለግል ምን ያደረገው ነበር ማትረው ይህ ይረዳው ያግዘው ነበር ማገዘም ብቻ አይደለም የመጽሐፍ ቅዱስ ተከታይ ስለሆነ ይሄ ትንቢትን እንደሚያቀርግጠኛ ነኝ እሱ ሚስት ላይ ባይመጣም ማለት ይመጣል ብሎ ባያስብም ግን ትንቢት ማንጋ መጣ ማለት ነው የዮሴፍ እጮኛ ሚስት አልሆነች ሊያገባት ያሰባት ሴት ጋር ምን አደረገች መጣማት ስለዚህ ይህ ምስጢር እዛ ፋሚሊ ላይ ብቻ ነው ያለው ኢየሱስ ሲወለድ ከእግዚአብሔር ተወለደ ብሎ የሚያጨበጭብ ሰውለ ማንም ሰው እንኳን ለሰው ለጎረቤት ቤት አይደለም ለማርያምም ስትሬንጅ ነው ሚስጥሩ ከባድ ነው ይሁን እንጂ የእውነት በትክክለኛው በዚህ አይነት መልክ ይመጣል የሚለውን ነገሮች ለመቀበል ስንት ምን አድጋለች ማትረ አንገዳግዳለች ስለዚህ ተሰብካ ነው ከዛ በኋላ የጌታ ባሪያ ምን ነው እንደ ቃለ ይሁንልኝ ብላ ምን ያደረገችው ማትረው ኮንሲፍ ያደረገችው የጸነሰችው ስለዚህ ይህንን ነገሮችን ሁሉ ለመረዳት ስትሬንጅ ቢሆንም በመንፈስ ቅዱስ በውስጥ የምንታውቀው ቢሆንም ግን ኢየሱስ ሲመጣ የሰውን ደረጃ ሰው ተብሎ ነው ወደዚህ ምድር ላይ ምን ያደርገው የመጣው ማንም ሰው በዚህ ኢየሱስ መጥቶ ስጋ ለብሶ እኔ ከአብ ወጥቼ መጥቼ አለው። ወይም እኔ እግዚአብሔር ልጅ ነኝ ብሎ መናገር የሚያስደፍርን ያለም እውቀት የለም ስለዚህ ነው ኢየሱስ ክርስቶስ ወደዚህ ምድር ላይ መጥቶ እኔ አባቴን አቋለ ሲል በመጀመሪያ አካባቢ ሲሎ የሚያወራ ያስባሉ ግን አባቴን አውቋለ ብሎ ሲኖር ከአባቱ ዘንድ ምንም አይነት የቀዳ እውቀት እንደሌለ ደግሞ ያስታውቃል ለምን ሲኖር የሚታየው ሌላ አባት አቅም ነው እንደ እንደ አባት ከሆንክ እንደ አባት መኖር አቅም መሆን አለበት ቋንቋ ያን መሆን አለበት እንደዚህ ስለዚህ እንዴት ነው ብሎ ስለዚህ ምን አሉት ማለት ነው ሰው የሚባለው ራሱን እንደ እግዚአብሔር ልጅ ከቆጠረ በነሱ ማይንድ አልፎ ምን ሆነ ማለት ነው አምላክ ሆነ ብለው አሰሙ ግን አምላክ ነኝ ብለው አለም ኢየሱስ ኢየሱስ ምን ያለው ማት ነው እኔ እኔ እግዚአብሔር ልጅ ነኝ ራስህን አምላክ ማደረክ ብለው ነው የተጣሉት እሱ ግን አላለም የተናገረው ማለት ነው እኔ ማን ልጅ ነኝ የእግዚአብሔር ልጅ ነኝ ስለዚህ እኛና አባታችን አንድ ስንል ተቃዋሚዎች ናቸው አንተ አምላክ ሆንክ ብለው የሚናገሩት እኛ ግን የተናገር ነው ምንድነው ነው እኛ የእግዚአብሔር ልጅ ነን ስለዚህ ሰው የማን ልጅ ነው ማለት አሁን እነሱ ያወቁት የእግዚአብሔር ልጅ የሚለው እውነት እውነት ኢየሱስ በስጋ መቶ ስጋ የለበሰ ይሄ እውነት እንዳለ ሁለተኛው አዳም መቶ እስኪገልጠው እስኪያሳውቀው ድረስ ማንም ሳያውቅ ነበር ይሄንን ምናልባት የሚያውቀው አዳምና ሔዋን ናቸው ለምን በስጋ ለብሰው ሲመጡ ወላጅ አባታቸው ማን ማ እዚአብሔር ብቻ ነው ስለዚህ አዳም እኔ እግዚአብሔር ልጅ ማለት ለሱ ምንድን ነው ቀላል ምክንያቱም ከበላይ ማሞ ወይም የኔ አባት ማሞ የሚባል ነገር ስለዚህ ምንድነው ማጥረው በቃ ለሱ ምንድነው ከዛ በኋላ የሚመጣው ሰው ችግር ማጥረው አሁንኛ በምድር ላይ ከውሸት አለም በምድር ላይ ራሳችንን አባት ብለን ከተጠራ ነው ከፊዚካል አባታችን ውጭ አባት እግዚአብሔር ነው ብለን መጥራት የምንችልበት የተጋረደብን ሌላ አባትን ምን አድርገን ስለን ስላደግን ስለ ነው። ስለዚህ ሁላችሁ ኢየሱስ እኔ ሊገልጥ ነው የመጣው ካልን ኢየሱስ የተናገረው ነገሮች ሁሉ ሰው የሆነውን ነገር ነው በእግዚአብሔር ሰንድ ሰው የነበረውን አቅም ነው የገለጠው ያወራው ስለዚህ ውስጠኛው ሰውነታችሁ እወቁትም አታውቁትም አሁን ቶ በልዩ ላይ አይደለም አሁን በአዲስ ኪዳን በተጻፉት ቃል በነግራችሁ የሚዘገንን የሚዘገንን ው ሃይማኖት ሺህ ዓመት ቢለፋ የማይመለሰው መልስ ነው። ቢሰግድ ምን ቢል ምን ቢል ለምን ኑሮ የሚኖረው ከኔቸር ነው እንጂ ከውጭ የሚመጣ ነገር የለም ይሄንን የፈለገ ነገር ቢመጣ ማጥ አንድ በቀላሉ አብዲ የሚያነብልን ቃል አሳያችኋለሁ ከዚህ ተነስተ ስለ ሰውነት አቅማችሁ ማለት ሮሜ ምራፍ ስድስት ሮሚ ስድስት ይሁና ሮሜ ምራፍ ስድስት ከቁጥር አራት ጀምሮ ቢያነብልን አዩት ማል ሮሜ ምራፍ ስድስት ቁጥር አራት ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ህይወት እንድንኖር በጥምቀቱ ሞተን ከእርሱ ጋር ተቀብረናል በሞቱ በአዲስ ህይወት ምን እንድንኖር ከእሱ ጋር ምን አርገና ከሱ ጋር ምን አርገና ሞተን ምን አርገና በዚህ ጋር ስሙትና ሞተን ተነስተናል ያለቀ ታሪክ ነው ያወራ ወይስ የሚመጣ ታሪክ ነው የምን ታሪክ ነው አውረዲ አልቋል ስለዚህ እወቀውም አትወቀውም ለኃጢአት እንዳትሞት እንዳትኖር ለኃጢአትን እንድታሸንፍ ከኢየሱስ ጋር ምን አርጋል ሞተ ሞተ ምን አርጋል ተነስተ በምን በአዲስ ህይወት እንድትኖር ይህንን እወቀውም አለወቀውም ሰው ሁሉ ይህንን ማርጓል ያመነው ሁሉ ይሄንን ይወት ምን አርጓል ያላመኑት የዚህ የዚህ ተስፋ ባለቤት ናቸው ያመነው ደግሞ የዚህ ህይወት ምን አርገናል አሁን በዚህ ሰዓት ኃጢአት ያሸግርኛል ኑሮ የምን ሰዎች በትክክለኛው ሁላችሁ በቃ ሞታችሁ ምን አርጋችኋል ሰው ከሞተ ከአንድ ነገር ጋር ለዘላለም ምን ማለት ነው በቃ ህግ ከሞት ከበኋላ እንኳን ህግ ሊይዘ አይችል ተፋታ ስለዚህ ኃጢአት ህግ ነበረ በእኛ ጋር ሞተን ስንነሳ ከሱ ምን አርገናል ስንነሳ ሌላ አዲስ ሰው ሆነን ምን አርገናል ስለዚህ ይሄንን ወቁትም አልወቁትም ትኑርበትም ማለት ነው ነው ሪል ያሁን ፖቴንሻል ነው ነው ይሄ ነው ሌላም አይደለም በደንብ አስቦት አሁን ወደዚህ ነገ እንድትመጡ ነው የሚያስፈልገው ባይብል አዲስ ራይ አይሰራም አሁን አሁን ሰዎች ያላቸው እንተው በቀ እንድለወጥ ልጸልይ እንድለወጥ ልምጣ እንድለወጥ ነገ ምትሆን ከሆነ ላማን ላይ በሰማይ ማለት ነው አሁን ቁምና ወደ ሰማይም ወደ ምድርም ማንጋጣ ያስፈልግም አሁን የሆንኩት ነገር ምንድነው ይሄን ታይዘንድ አይን ይገለጥ አንተ የምትተኛ ምንድነው ንቃ ክርስቶስ ከሙታን ምን አርጋል ምን አርጓል ተነስተዋል አሁን አብረ ምን አርገዋል ማድረግ ተነስተል አሁን ያለህበት አዲስ ዓለም ውስጥ ነው አዲስ ማንነት ውስጥ ነው ይህንን አወቀውም አላወቀውም የእያንዳንዳችን አሁን ፖቴንሻል ይሄ ይባላል ሀጢአት የማይዘው ሰውነት አለን በእኛ ውስጥ ከዚህ ቁጥር አምስት ስሙ በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣዩ ደግሞ በእርግጥ ከእርሱ ጋር እንተባበራለን በጣም እሺ ስለ ኢየሱስ ትንሣኤ የሚያደንቅ ዘማሪ ጴንት የለም ኢየሱስ ተነስቷል ያላለው ያ ጨፍር ለኢየሱስ ጨፍረ ለራስ ማትጨፍር ከሆነ ድሉ ግማሽ ነው ኢየሱስ ተነስተዋል እያል አደባባ ይዞራል አንተስ እስኪ ተነስ ይቻለሁ ፈልስ ን በደንብ በደንብ እኔ ምን አድረግ ያለሁ መናገር አለብ መጽሐፍ ዱስ አይደለም ብቻውን አለን ማት ነው የኔ ጌታ ተነስተዋል አንተስ ሮን አብሮ ምን አርጓል ተነስተዋል ፕሬዝ ጋድ አብራችሁ ምን አርጓችኋል ማለት ነው ተነስታችኋል ስለዚህ ኢየሱስ የተካፈለው ድል ሁሉ ምን አርጋለሁ ተካፍያለሁ ኢየሱስ ያገኘውን ነፃነት ሁሉ አብሬ ምን አርጋለሁ ችግሩ ለሱ ሰጥቼ እኔ ላይ ውጊ ያለብኝ ቻሌንጅ አለላል ክደት ማለት ይሄ ነው ኢየሱስ የሚያጨበጭል መስሏል የሆነ ሁሉ ኮሎራንት እንድትሆን ነው ስለ ራሱ ብሎ የሆነ መጣው ነገር ደስ የሚለው አያም ስትል ነው እሱ እኔ ተቀብያለሁ ስትል ነው ዋጋውን የምትመልስለት የሰጠን ነገር ሰለብሬት ስታደረገው ነው ሃይማኖት ነው እዛ አንጥልጥሎ አንተን ባዶ የሚያደረግ የእውነት በሃይማኖት ቅም ይዣለ ሰው ስላልሆነ ችግር ሰው ስላልሆነ ይቻላል ማለት ሃይማኖት ደግሞ በእኛ ውስጥ ያለ እግዚአብሔርን ማስገኝ ሮንግ አስተሰማል። እግዚአብሔር አለ ግን እግዚአብሔርን የሚያስፈልግ ከእግዚአብሔር ውጭ የሆነ ጨዋነት እንድትፈጥር የሚያደርግ ማለት ነው። ምን ነው? ጥያቄ መልካም ነው። ራስን ማየት መልካም ነው። ትራዲሽናል ሰው ሁሉ ሲያደርገውን የለመደውን ነገር ለምደራስ እንደዚህ ከምታደርግ ወደ ባይብል ተመለሱ። ይሄ ኮያንተ ትሩዝ ነው። ራሱ ይሄን እንድንፈራረጉን ማለት ነው ሌላ ፕራክቲስን ነው ያስለምዱን አምጥተው ሌላ ነገር እንድትለምድ ስላርጉ ነው ይሄን ነገር ያሳው አሁን ግን ወደ ኦሪጂናል አቢሊቲ መምጣት አለብን በሞቱ ከእርሱ ጋር እንዲው ከተባበረን ወደም ይገሙ እሺ በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሳኤው ደግሞ በእርግጥ ከእርሱ ጋር እንተባበረን ከእንግዲህ ከንግዲ ባሮች እንዳንሆን የሃጢያት ሰውነት እንዲሻር አሮጌ ሰዋችን ከርሱ ጋር እንደተሰቀለ እናውቃለን አሁን ፖንቱ እናውቃለን ወይስ ምንት ነው መሆኑን አንተ አደለም እግዚአብሔር ራሱ በአንተ እጅ ባልሆነ አሰራር ሰርቶ ጨርሶታል አንተ ግን እኔ ግን የሆነልኝን ነገር አደለምምንታደጋለ ለኃጢአት ባሪያ እንዳልሆን ባሪያ ማለት ሳይወድ በጉልበት ለሆነ ነገር ራሱን እንዲሰጥ የተያዘ ጥገኛ ፍቃዱን አፕላይ ማድረግ የሚችል ኮንትሮል የተደረገ ማለት ነው በፊት እግዚአብሔርን ባለማወቃችሁ ምክንያት ለኃጢአት ምን ነበራችሁ ፍቃድ የለም አሁን ግን ለኃጢአት እንደሞታችሁ አደለም አሁን ኃጢአትን ለማሸነፍ ከሙታን ምን እንዳደርጋችሁ? እንደተነሳን ምን እናደረጋለን እናውቅ አሁን አየት እዚህ ጋር ነው እናውቃለን አሁን ግን ብዙዎቻችን የምናቀው ሌላ ነገር ነው አሁን በኋላ አስታውቻለሁ ምንድን ነው ማወቅ ማለት ምን ማለት ነው የሚለው ነገር አሳያቻለሁ ማለት ስለዚህ ላይፋችን ላይ የሆነውን ነገር ነው በደም ማየት ያለብን ማለት እናውቃለን አንብብልን ከንግዲ የሃጢያት ነው እንዲዮ ከንግዲ ባሮች እንዳትሆኑ ከእንግዲህ ከንግዲ የሚለው ምንድነው በማናቅበት ዘመን የተሸወድንበትን የተገዛንበትን ዘመን ክርስቶስ መቶ እውነትን ካበራልህ በኋላ ከዚህ በኋላ ያ ታሪክ አንተ ላይ መቀጠል አይችልም ምክንያቱም አሁን እግዚአብሔር በክርስቶስ ነ ያለህን ነገር የምታቅበት ሲዝን ነው ይሄንን ኤክስፒሪንስ የምታደረግበት ታይም ነው እንጂ አሮጌውን ነገር ማሰብ የለብን እሺ ምክንያቱም የሞተ ከኃጢአት ነፃ ወጥቷል ደስ አይለም ሁሉም መዛለ ምክንያቱም የሞተ ምንድነው ነው ካጢያት ምን አርጎ ነው ነጻ ለምን አደርጋለው? ለምን የማልፈልገውን ነገር አድርጋለሁ የማይጠቅመኝ ነገር አደርጋለሁ? ሲምፕል ነፃነቱ ሲልኝ አይደለም ወይ አቅሙ ሲልኝ አይደለ ነገር ግን እግዚአብሔር ነህ ያላለኝን ሌላ ማንነትን ምን ስለ አድርጉ ነው ስለተቀበልኩ ነው የማቀው ደካማው ኃጢያት የሚሰራውን በሁሉ ነገር ላይ የሚሸጎደውን ያንን ሰው የነገረኝ ማንነት ነው ማቀው ይሄንን ማንነት ነው ለመለወጥ የምታገለው ይሄን ማንነት ነው ለሰባብር የምታገለው? ይሄን ማንነት ነው በቃ ባይብል እየተከስኩ ራሱ ምን እንጂ ባረገው መጠጥ መጣ ችግራለ የምንታገለው ይሄን ነው ማጥሩ በብዙ ነገር ትሪት የምናደርገው ያንን ነው ግን ይሄኛው ሰውዬ ባይብል እንዲወገር ነው የፈለገው እንጂ እንድትደረባደበው መ ለምን ባህሪው ራሱ ለዚህኛ ውግ የሚገዛ እንዲሞት ነው የተፈለገው እንድጠቅስለት አይደለም አዲስ ሰው ላይ ግን ካወከው አዲስ ሰው ማንነት ካወከው እውቀቱ ትክክለኛ ሲሆን ዲዛይር እራሱ ይለወጣል ፍላጎት እራሱ ይለወጣል ሰው ማንነቱን ሲቀይር ነው ምኞቱን መቀየር የሚችለው ሰው ሁሉም ማስተካከል ኑሮውን ማስተካከል ካልፈለገት ኑሮውን በቤት በመኪና በአገር ሊያስተካክል አይችልም አንተ መስተካከለው በራስ ብቻ ነው ከዛ አንተን ራስን ጤናማ ሆኖ ማነትን ካወቅከው ከዛ ማንነት ሁሉ ነገር ይመነጫል እዚህ ጋር እንደገር ድነት ብር ማጣት አይደለም ድነት መንፈስ ወይም አስተሳሰብ ነው ጥል ክፉ ሰው ውጤት አይደለም ጥል እምነት ነው አንተ ውስጥ ያለ ክፉ እምነት ነው ሁሉም ማንኛውም በህይወታችን ላይ እየኖር ናቸው ያሉት ነገሮች ሁሉ ከውጭ የመጣ አይምሰላችሁ ከኔ እምነት የመነጫ ነው ከእኔ እምነት መንጭቶ ያገኘውተ ነገር ነው ስለዚህ በደንብ አስተውሉ ማትው። ዳ የሚባል እምነት ባይኖረኝ ለደህየ አልችልም እምነቴን ነው መቀየር አለብኝ እምነቴ ደግሞ የመነጫው ከምንድ ነው ማትረው ከእውቀቴ ነው ሰው በጣም የምትጣሉ ሰዎች ካላችሁ ሰው ብትቀይሩ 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 ፈጽሞ ነጻ አልትወቶ አችሉም ጥል እምነት ነው መለውጥ ያለበት መንት ነው ንተጋ በሽታ የፈለገ እንዲያም ባለፎ እቸውለነ ድሮ ምንም ሆስፒታል ምንም ኪኒልክ የለም በአገር ውስጥ አንድ ኪኒልክ የለም የሚተመም ሰው የለም አሁን ደግሞ በየደጅ ኪኒልክ አደገኛ ምንድንነው ቪዚሻን አዋቂ ተመራማሪ ያለግን ነፍ በሽታ አለ ሰው እንዲም አይኖርም እድሜው አርባ ዓመት መ ልማት ያኔ ሙት ተብሮ ቱት መቶ ዘጠና ዓመት ዘም ብለው እየኖርማ ለምን የበሽታ ሀሳብ የለም አይመነጭም ኢቨን ሁላችሁ በሽታዎቹ እኳ አሉ በምድር ላይ ግን በሽታዎቹ ተሸንፈዋል ሁሉ ነገር ሽ እውቀት ካለ ስለዚህ ዛሬ ልንገራችሁ እግዚአብሔር ሊለውጥ የመጣው ሊቀይር የመጣው ኢንቫሮመንታችን አይደለም እግዚአብሔር የሚቀይረው አንተን እኔን ነው ያንደውም ሚቀይረ የሆነ መካን የሆነ ነገር ብንብና ያደረግለን አደለ ቀባቀባ አረገም አንተ ማን እንደሆንክ ምን አቅም እንዳለ ይነግራል ያንን ስታምን ሁሉ ነገር አቆማት ፍቅር የሆነው ማንነትን ስታምን ፍቅርን ታመነጫል ታጋሽነትን ስታምን ትግስትን ታመነጫል ሰጪነትን ስታምን ገንዘብ ይሄዳል ይቅርባይነትን ስታምን ይሄን ነገር ስታምነው መኖር ትችላለህ እስካላወካው ድረስ አታምነውም እስካላመንካው ድረስ ደግሞ ከአንተ ሊወጣ ፈጽመው አይቶ ስለዚህ የምትሰጠው ያምንከውን ነገር ነው እኔ ቁጡ ነኝ እኔ እንጂ እኔ የሚያልፍልኛ የሚሰ በጣት ከዳ ፋሚሊ ነው ምናምን በቀልድም በፉገራም በምንም ፉገራ የሚባል ነገር የለም ከአንደ በት ወጣ የራስ ነው የደ ሀገር ሶስተኛ ሀገር እያልክ ትቀጠቀጣለ ማለት ስለዚህ እምነት ካለ ድነት በየቦታው እየተዘጋጀ ይቀርብላል ያመንከውን ነገር ተወርሰዋል ምን ትላል እኔ እኮ አቆው እኛ ደሃ ስለሆነ ነው ለክ ነው ስለምታቆር የመጣው ባታውቀው ግን ለአንተ ሊሆነ አይችልም አሜን ስለዚህ ይህንንም አልጨረስም ክርስቶስ ከሙታን ቁጥር ስምንት ላይ ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን ክርስቶስ ከሙታን ተነስቷልና ዳግመኛ እንዳይሞት እናውቃለን ሞት ከእንግዲህ በእርሱ ላይ ጉልበት አይኖሮም በሞተ ጊዜ ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል ነገር ግን በሕይወት መኖርን ለእግዚአብሔር ይኖራል እንደዚሁም ለኃጢአትን እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ያዋን እንደሆናችሁ ራሳችሁን ቁጠሩ ዘጋ ኢየሱስ ሞቶ ሁለተኛ እንዳይሞተም ሲባል የኢየሱስ ታሪክ ብቻ ያ ሁሉ የሆነው በአንተ ምክንያት ሲሆነ እሱ ለእግዚአብሔር ያው እንደሆነ አመጣና አንተም ከእርሱ ጋር እንደ ሞትክ እንደተነሳ ስለምታውቅ አሁን ለአባደ ለእግዚአብሔር ልክ እንደ ኢየሱስ ምንድነ ማድረግ ሕያውነ ሕያውነት ማለት አሁን የነቃው አለም ላይ መቁጠር የጀመርከው እግዚአብሔር አንተንና ኔን ባወቀበት እውቀት ባስቀመጠው ስፍራ ራስን ለማወቅ ነቅታል ጨለማ ካንተ ሄዷል ተወግዷል ፈጽሞ ደግሞ እንዳይሞት አንድ ጊዜ ያን ነገር አሸንፏል ስለዚህ የመጀመሪያው ነገር የምንታለለው እስካሁን ድረስ የማይጠቅመንን ህይወት ነው። ባይብል በግልጥ የሰጠንን ነገሮች ሁሉ አለ እኛ ውስጥ አለ ስለሌላ አይደለም የተጠቀምነው ስለማናቀው ፈንክሽን ብል አይደለም በደንብ የሚሰራ አይደለም ነገሩ ወደ ጥቅም የሚወጣው ሰው ያለውን ነገር ምን ሲያደርግ ነው ሲያውቅ አሁን የሚያስፈልገን በቃጢያትን የሚያስወግድ ሌላ ደም አይደለም ሌላ መስዋዕት አይደለም ኦረዲ ሁሉ ነገር ተሰርቶ ምን አርጓል ነው ስለዚህ ባንተና በእኔ ህይወት ውስጥ ያለን አቅም ነው ይሄ የሰውን አቅም ከኛ ውጭ ነገር አለ ማትረፍ ስለንን ያወራው ስለዚህ የመጀመሪያው እምነቴ ኃጢአት እኔ ጋር የለም ሀጢአትን የሚሻ ማንነቴ ሞተዋል እኔ ጋር የለም ስለ እሱ ላስብ አልተጠረው ድሮ ነበርኩ አሁን ግን በዚህ ሰዓት የሆንኩትን ነገር ለምሳሌ ዛሬ አንጠልጥዬ አሜሪካ ኒውዮርክ ባነቃችሁ ወይኔ ቦሌ ወይኔ ሄብሮን ቸርች ብለ ማየት አትችልም ልተመኝ ትችላለ ልታስብ ትችላለ የምትሄደው ወደ ቦሌ አይደለም ወደ ሆነ ስትሬት ነው ያለኸው በዛ ነው ሀሳብ ኢትዮጵያ ሊሆን ይችላል ግን አካል ያለው ምንድ ነው አሜሪካ ውስጥ ያለው ስለዚህ ምን ተራ ነው የለመድከው ቦታ ስለማትሄድ በአካል ሌላ ቦታ ነ የምትፈልገውን ነገር እንጀራ ስለማታገኝ ትንሽ ዲፕረስ ልትሆን ይችላለ ይደብር ይችላል ግራ ሊገባ ይችላል ምንድ ነው የምትፈልገው አታደርግም የምትፈልገው ብግብ አታገኝም የምትዘመደውን ነጭ ነው የምታየው ሌላ ታሪክ ነው ሌላ ቋንቋ ነው ያ ትንሽ ዲፕረስ ያደርጋል ከትንሽ ጊዜ ከትንሽ ጊዜ በኋላ ግን ያንን አለም አንተ ውስጥ ሲገባ ኢትዮጵያ ትመጣና እንጀራ ያመኛል ትላለ ማለት ነው ያመኛል ትላለ ማለት ሌላ ዓለም ስትመጣ ድናንትና የናፈቀ ያሰቃየህ ነገር ልጠጥ አልችልም ትላለ ማለት የወንዙ ዋጠጥተን ሀይላንድ ያመናል ማለት ነው ምክንያቱ ምንድን ነው አሁን ዓለም ምን አድጓል ማለት ነው አሁንም ልክ እንደዚህ ነው እግዚአብሔር አምጥቶ እሱ ዓለም ላይ ሲገባን ፊተኛው ኑሯችን እየመጣ ግን ብንፈልገው ቦታችን ሌላ ነው ሌላ ሰፍር አናገኝ አሁን ምናደርገን ነው በድሮ ትዝታ መኖር ከጀመርክ ግን አዲስ ዓለም ላይ ቁጭ ብለ ሌላ ዓለም ላይ ታስባለ ስለዚህ ምን ንቃ እዚህ ያለው በአዲስ አበባ በሰፈር አሳሰብ አይደለም እንጀራ የለም ራስ ንቃና ተመልከት እዛ ህይወትን ራስን ለማስለመድ ሂድ ፊተኛው ኑሯችሁን እያሰባችሁ ምን እንደሚለው እንደሚታለል ህፃናት ምን አድርገ አቶን አሁን የለም አሁን አለም ተቀይሯል ፊተኛው ኑሯችሁን ግን ካሰባችሁት ያላችሁ ንጹህ ህይወት ነው ራሳችሁን እንደቆሻሻታ ያላችሁ ያላችሁ ብርቱ ህይወት ነው ራሳችሁን ግን ደረካማታ ያላችሁ ያላችሁ የፍቅር አቅም ነው ትናንትና ግን ስጠሉ ስኖራችሁ እንደሚጠላ ታሰባላችሁ ስለዚህ አዲሱ ሰው ጋር ያለው በክርስቶስ የተሰራ ስራ ነው አለን አላወቅ ነው ማለት የለን ማለት አይደለም እችን አስመሩባት ሰው አላወቀው ማለት የለው ማለት አይደለም ያለህ ማንኛውም ቤስት ነገር በአንተ ውስጥ አለ ስለዚህ ኢየሱስ ክርስቶስ የምትንሾረውን የምትፈልገውን መልካም ህይወት ሁሉ ምን አልማት ነው ሰጥተዋል አባትን አይነት መኖር የምትችልበትን ዘር አቅም አንተ ውስጥ ተቀምጧል ራስን እንዳትክዱ ያላችሁ ይህ ነው የልብ በልብ ውስጥ የተተከለ ዘር የእግዚአብሔር ቃል ዘር ነው እንደ ዘር ልባችን ውስጥ ተቀምጦ እንዲበሰብስ ቀጥሎ ስር እንዲሰድ ስር ሰዶ አድጎ ቅጥል አውጥቶ ፍሬምን እንዲያደረግ እንዲሰጥ የተሰጠን የእውቀት በራል ስለዚህ ማናችንም የምናቀው እውቀት ወይም ደግሞ የእግዚአብሔርን ቃል እየጠቀሰን ነገሩን እንደዚህ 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 እያለን እንድንኖር ሳይሆን በውስጣችን ተዋህዶ እኛ ውስጥ የእኛ ማንነት ሆኖ እንዲጠቅመን ነው የተነገረ ስለዚህ ብዙ ነገሮች እኛ ውስጥ በእውቀት ደረጃ ቢኖሩም በእምነት ስላልተዋዱ ልባችን ላይ ተቀብረው ማደግ ስላልጀመሩ አልጠቀሙንም ብዙ መልካም ነገሮች ቢመጡ ስለዚህ እግዚአብሔር ማናችንም ከዚህ ጋር ማወቅ ማለት ሰው አወቅ የሚባለው እግዚአብሔር ሰው የሚኖረውን ለድርጊት ለአቅም ለማድረግ ለመኖር ወደ ተግባር የምታወጣውን ነገር ብቻ ነው መንፈሳዊ አለም አወቅከው የሚባለው ሰው አወቀ የሚባለው የሚያደርገውን ነገር ብቻ ነው የሚያስቅ እውቀት ሊኖር ይችላል ግን ካላወቀው አትስቅም ስለዚህ እግዚአብሔር መጥቶ አወቃችሁት ብሎ የሚነግራችሁ የጻፋችሁትን የምትፈላሰፉትን አለን አሁን ዛሬ የምትኖርበት ነው ሰው የሚያለቅስ ከሆነ ፍሬው ለቅሶ ከሆነ የሚያስለቅሰውን ሰውን ምንድነው ነው በልቡ ምን አርጓል ይዟል ማለት ነው ስለዚህ አንወቅው ይህንን ነው ስለዚህ ፍሬውን የምትበላው ነገር ብቻ ነው ያወቀው ስለ ብዙ ፍልስፍና ስለ ብዙ ነገሮች ታውቃለ ለምሳሌ ብዙ ነገር ስለ ጤና ምግቦች እናቃለን ግን የምንበላው የምናቀውን ሳይሆን ሌላ ነገር ምን ሆነ ቦዲያችን የሚገዛው አሁን በምንበላው ነው እንጂ በምናውቀው ፍሩት ወረ ፍሩት አትክም ነላት ሰላጣ ምላት በጣም ለጤና መልካም ነው ብለን ጮማ መንበላ ከሆነ ስጋችን ላይ ሪዛልት ያለው የማን ነው የጮማ ነው አይደለ በስማ መፈቃቀር በጣም ጥሩ ነው ደስ ይላል ፍቅር መስጠት ሃሌሉያ ይላል ሰው ሲመጣ አይነስ በምን ከሆነ ሆነ እየኖርን ያለ ነው የምናመጣው ፍሬው ምንድነው ማድረግ ነው ውስጣችን ሆኖ ምንም ያደርገው የሚገለጠው